እስኪ ስለ ካሳንቺስ አውሪ። መቼም ካሳንቺስ የትውልድ ሰፈርሽ ግቢ ገብርኤል ናፈቀሽ? እንደገና ግቢ ገብርኤል ናፍቆሻል? በጣም ሁሉ ነገር ይናፍቃል። አንድ ወር ሆነሽ ወር አለፈ። በጣም ከዛ ሰፈር ጋር መቼም ብዙ የተቆራኙ ነገሮች አሉ ብዬ እገምታለሁ። ያደግኩበት ሰፈሬ አይደለ? በጣም ፍቅሯልሽ? እንዴት ነው እስቲ ስለ አስተዳደግሽ? በጣም ያደግኩበት ሰፈሬ ብዙ ነገር እንግዲህ ምን የልጅነት ነገሮችሽን ሁሉ ማይፋቁ የልጅነት ታሪኮች ሁሉ ያሉት እዛ ነው። የተወለድሽው መሲ ግቢ ገብርኤል? አዎ፣ እዛ አካባቢ ነው ተወልጄ ያደግኩትም። ትምህርቴም አገልግሎትም የመንፈስ አገልግሎት ቤተክርስቲያን፣ ግቢ ገብርኤል ቤተክርስቲያን አለ። በአታ ማርያም ጎን ለጎን ናቸው። አንቺ በአታ ነበር? እኔ በአታ ነበርኩ። ኦኬ፣ ደስ ይላል በጣም። እንደውም አሁን የሚገርምሽ ነው ከጥቂት ሰዓታት በፊት ከሆኑ እዚህ ሀገር ከሚኖሩ ልጆች ጋር እያወራን በጣም ከመሲ በጣም የምናደቀው ፓርቷ ብለው እንግዲህ በጣም በአድናቆት ያወሩት ምንድን ነው ድሮም ህጻንም ሆነ አንድ ሰፈር የሰፈረሽ ልጆች ናቸው። በነገራችን ላይ ድሮም ቤተክርስቲያን ስትሄድ እናውቃታለን፣ አሁንም ስንሄድ ማንኛውም የቤተክርስቲያን ስርዓት አይቀራትም ትሄዳለች እስካሁን አሉሽ። አዎ እንግዲህ አሁን ነው ይሄ ነገር ብዙ ጊዜ ተደጋግሞ ይነሳል። እኔ እንደ ጀብድ እንደዚህ ባይወራ ደስ ይለኛል። መንፈሳዊ አገልግሎት ያው እድሜሽን ሙሉ የምትኖሪበት ነው። ትላንት ተጀምሮ የሚቆም አይደለም። ክርስትና እስከ ቀራኒዮ ነው፣ ቤተልሔም ላይ ብቻ አይደለም የሚቆመው፣ እስከ ሞት ድረስ እስከዛ ድረስ መታመን መቻል አለብሽ ብዬ አምናለሁኝ። ና ትላንት በልጅነትሽ የጀመርሽው ከዛ ደግሞ መሀል ላይ የሆነ ነገር ሲኖር የምታቋርጫል። የእድሜ ዘመን ጉዞ ነው። ስለዚህ አንድ እኔ ነኝ ተጠቃሚዋ እኮ ገብቶሻል። እዛ በመኖሬ በማደጌ ያገኘሁት ነገር ከምንም ነገር በላይ ነው። እኔ ነኝ ተደሳቿ፣ እኔ ነኝ የተጠቀምኩት። ና ስቲል የህይወት አንድ አካል ሆኖ የቆየበትን ሪዝን ብዙ በረከት፣ ብዙ ሰላም፣ ብዙ ነገር አግኝቻለሁ። የስኬትሽም ውጤት የሁሉ ነገር ሊሆን ይችላል። የሁሉ ነገር መባረኬ ለእኔነቴ እዚህ ለደረስኩበት ነገር ሁሉ ምንጭ እሱ ነው። እና እንደዛ ብዙ እንደ እንትን የሚወራ አይደለም ግን እሞክራለሁ። አታጋኑት። መሲ በነበረችበት በምትኖርበት ዘመን ሁሉ ይሄ ነገር አይቀርም ነው። የቤት አንድ አካል ነው። ስለምትጠቀም ከቤተክርስቲያን አንለያይም ነው። አንለያይም። በጣም ደስ ይላል። ዳግማ የምኒልክ ትምህርት ቤት ነው የሄድሽው? ትምህርት ቤት ሀይ ስኩል። እርግጠኛ ነኝ ኪነ ጥበብን የጀመርሽው እዛ ይመስለኛል፣ ከቤተክርስቲያን በኋላ ብዙ ሚና የተጫወተ እንደውም ቤተክርስቲያን አገልግሎቴ ነው። የሚገርምሽ ከዛ በኋላ እንደውም ቲያትር ትምህርት ቤት የመስራት ነገሩ በጣም ጠባብ ነው። የምርሽ ነው? ድራማ እንትን ነበር ሰራ የነበረው። ድራማ ክፍል እንዴት መገባው መሰለሽ? ያኔ እኔና አንድ ጓደኛ የሚገርመው ቨርጂኒያ አሁን ጎረቤቴ ናት፣ ነቢያት ትባላለች። በጣም ድራማ መስራት እንፈልግ ነበረ እና ያኔ በቃ ልጆች ናቸው ትኩረት የሚሰጠን የለም ማንም የሚያስገባናትን ጎበዝ ተማሪ ነበርኩኝ በጊዜው እና ሂስትሪ ጥሩ ውጤት አመጣሁኝ። እሺ ሳመጣ እንደ ውለታ ምን ልስራልሽ ሲሉኝ ድራማ ክፍል አስገቡኝ አልኳቸው። ለፖይንትሽ አዎ። እና ከዛ አስገቡኝ ከጓደኞቼ ጋር። ግን የሚገርምሽ አንድም ቀን የዛን ትምህርት ቤት መድረክ እድል አላገኘንም። በጣም ብዙ ተዋንያኖች ነበሩ በወቅቱ ይሰሩ የነበረ ነበሩ፣ ቦታ የነበራቸው ልጆች ነበሩ እና እኛ ትኩረት አልነበረ። እንደውም ከዛ ይልቅ አንድ አመት ምን ላይ ሰራው መሰለሽ? ዳምሪክ የሚባል ዳግማዊ ምኒልክ ሬዲዮ ጣቢያ ነበረ፣ እሱ ጋር ሰርቻለሁኝ። እንደውም ለአንድ አመት ሚኒ ሚዲያ ነበረ እዛ ላይ። እንደውም ከድራማው ክፍል በላይ እዛ ተሳትፎ እዛ ነበር። ስለዚህ ጋዜጠኛ ነበርሽ ማለት? ጋዜጠኛ ነበርኩ። ገና ጠይቅሻል። እኔ ዳግማዊ ምኒልክ ያ ደስ ይለኛል። ዳግማዊ ምኒልክ እንደሚታወቀው እጅግ በርካታ ድምጻውያን ያፈራ ትምህርት ቤት ነው። ይለይ ነበር። የዳግማዊ ትምህርት ቤት የሙዚቃ ባንድ ለምሳሌ የተለያዩ ዝግጅቶች ላይ ሁሉ ይሰሩ ነበር። እዚህ እንግዶች የሆኑ የተወሰኑ ሰዎች አሉ። የተለይ ነበር ዳግማዊ ምኒልክ ከሌሎች ሀይ ስኩሎች በወቅቱ። ስለዚህ እዛ ያለሽ ተሳትፎ የጎላ ይመስለኝ ነበረ። ብዙ አልነበረ ማለት ነው። እንትን ነበርኩኝ፣ ሮጥ ነበር ድራማ ክፍል፣ ጸረ ኤድስ ምናምን የሚባሉ ብቻ በጊዜያዊ ተቋቋሚ ትምህርት ቤት ክበባት ጋር ሁሉ ተሳተፍ ነበር። ግን ኪነ ጥበቡን በተመለከተ ግን ፈልግ ፍላጎቱ ነበረኝ፣ መሻቱ ነበረኝ። ግን የሰራሁትኝ ጋዜጠኛ ሆኜ ነው እንደውም ለአንድ አመት። ከዛ ውጪ ብዙን የአገልግሎት ላይ ቸርች ግን የተለያዩ ብዙ ሃይማኖትን መሰረታዊ የሆነ ሃይማኖት ድራማዎችን፣ ቲያትሮችን ትጫወች ነበር ነው እጫው። ከዛም አይደለ እንዴ? ከዛም ነው በትክክል የሻማምባ እርግጠኛ ነኝ የሻማምባ ድርሰት ደራሲው እዛ ቦታ ላይ አይቶሽ ነው ወደ እውነት ነው ሻማምባ ይጋበዘሽ። ደግሞ ግቢ ገብርኤል ኖ በአታ በአታ አንድ ግቢ አይደለ አንድ ላይ ጎን ለጎን ስለሆኑ ጎን ለጎን ናቸው። እኔ ዛስፈር ልጅ አይደለሁም ግን ነው ደለም ፍቅር ታርገንልሻል። እሺ ዛስፈር ልጅ ቀይ። ከዛ በኋላ እንግዲህ በሻማምባ ብቅ ያለችው በጣም ትንሽዬ ልጅ በጣም የምታምረው መሲ ከህዝብ ጋር ተዋወቅሽ። በጣም ባለውለታሽ ነው ሻማምባ። እጅግ በርካታ አድናቆትን ፍቅርን አገኘሽ። ከዛ ለዚህ ስኬትሽ መሰረት ሆነሽ። በጣም በቃ የመጀመሪያው በር የከፈተልኝ ስራ ስኑ። ደግሞ እድለኛ ነኝ ጋር ነው በመጀመሪያ ስራኩ እንደዚ አይነት ጥፍ ነበር የሰራሽ። በጣም በጣል እኔ እምባሽን አረሰው። በጣም ታለቅሽ ነበር። ይገርማል። ብዙ በቃ ይገርማል። ያኔ የነበረኝ እንግዲህ የመጀመሪያ የቴሌቪዥን ድራማዬ ነው
ቲቪ ድራማ እንደም ከፊልም በሚለየው ሁሉ ሰው ጋር ትገበያለሽ። አዎ ያ ሲኒማ መክፈል የሚችለው ሰው ብቻ ነው ከፍሎ ገብቶ የሚያይሽና በጣም ተወዳጅ ነበር። እኔ ያኔ እንደውም ምን ይገርመኛል ሻማምባ ስቲል በዛ ካራክተር ስም የሚጠሩኝ አድናቂዎች አሉኝ። ይገርምሽ ጄሪ የምትባል ካራክተር ነው። አሁን ምን ደስቻለሁ። ግን እስቲ አሁን እዚህ ጋር ከሻማምባ ተነስተን ሻማምባን ራሱ የሰራሽበት አጋጣሚውን ምኑን በማየት እናወራቀውንበት እንቀጥል። የሻማምባ ድራማ ያው እንዳልነው ወደ ህዝብ ለመጀመሪያ ጊዜ ያስተዋወቀሽ ነው። ከመላው ኢትዮጵያ ህዝብ ጋር የተዋወቅሽበት ነው። መታወቅ ብቻ ሳይሆን የተወደድሽበት ድራማ ማለት ነው። እውነት ነው። ደራሲ ነኝ አበበ። እኔ እንደውም አበባየሁ ታደሰ ነበር የድራማው ደራሲ የሚመስል። አበባየሁ ታደሰ ማለት ካራክተሩን ከኔ ጋር አብሮ የተጫወተው ነው። እዚህ አሜሪካ ነው ያለው። እሱ እዚህ ነው ያለው። እሱ እንዴት መጣና የሽ ደራሲው? የካታኮምቡ ሰማዕት የሚል ድርሰቱ ራሱ የዳንኤል ነበረ። አዎ የራሱ ነበር። እዛ አገልጋይ ነበረ። እዛ አገልጋይ አልነበረም። እሺ እዛ አገልጋይ አልነበረም፣ ግን እንደዚህ መንፈሳዊ ጽሁፎችን ይጽፋል። እንዴ ሰንበት ትምህርት ቤት ውስጥ እንዲታዩ እንዲሰሩ ምናም ጽሁፎችን ያቀርባል። እና የሚገርመው ራሱ ያድርሰት የዳንኤል ነበረ። እሺ ትርጉም ስራ ነው አክቹሊ። ያኔ ክርስቲያኖች ሮም ውስጥ ይደርስባቸው የነበረውን ስቃይ የሚያሳይ ነው። የሚገርምሽ ብዙም እኮ ሮል አልነበረኝም እዛ ላይ። አዎ በቃ የሆነች እንትኖኝ ጧፍ ነገር ይዤ ከፊት ምናምን እንደዚህ መሄድበት እንትን ነበረኝ፣ ዝማሬ ነበረው። አረሳውም። በጣም የሚገርም ስራ ነው። በተለያየ ሰንበት ትምህርት ቤትም ሄደን በተለያየ ቤተክርስቲያን እናቀርበው ነበር። እና በቃ ሲያየኝ የጻፍኳት ካራክተር እሷ ናት አለ። በስቴጅ ተሰርቷል። በነገራችን ላይ የሻማምባ እኮ ስቴጅ ፕሌይ ነበር፣ ግን ያልነበርኩም የሰራው ሰራሁት ሌላ ልጅ ነበርሽ። እኔ ቲቪ ድራማ ሲሆን እኔ ሰራው። የሚገርም ነው። እና በወቅቱ የሚገርምሽ ፍርሃትም ነበረ። ሰርቻ አላቅም። አስቢው ምንም ነገር ያው በቤተ ክርስቲያን መድረኮች ላይ የተለያዩ አጫጭር ነገሮች ብጫወትም እና ፈራው። እርግጠኛ ነኝ ግን እውነት ሆናለ ጉለ ቦታው የሚለው ጭንቀቱ ምኑም ነበረ። በእርግጠኛ የተሰርኳት ካራክተር አንችንሻለ። የእውነትም ብዙም ደክሞብኛል። በደንብም ደግሞ ስንት ሳምንት የተላለፈ ድራማ ነበር? 6 ሳምንት ረጅም ነበር። 6 ሳምንት ነበር፣ ግን በጊዜው የነበረው ነገር መቼም ከቃላት በላይ ነው። እንዳልሽውም አሁን ላለሁበት ቦታም ትልቁን በር ትልቁ ሚና የተጫወተልኝ ስራ ነው። እሱ ነው ከህዝብ ጋር ያስተዋወቀሽ። ከዛ በኋላ ነው እንግዲህ ብዙ ስራዎችን ለመስራት የማስታወቂያው ስራም ከዛ በኋላ ይመስለኛል። ከሁሉ ነገር ሁሉ ነገር ሁሉም ነገር በር የከፈተው የሻማምባ ነው። በር የከፈተው የሻማምባ ነው። ከዛ በኋላ ነው ከዚህ ሁሉም አመት በኋላ እሱን ማንሳት ተገቢ ነው ብዬ አስባለሁ። ኦፍኮርስ እንዴ በር ከፋች እኮ ትልቅ እንትን የከፈተልኝ ነገር ነው። ከዛ በኋላ የማስታወቂያ ስራዎችን ይመስለኛል በቀጣይነት መስራት የጀመርሽው ወይንስ ቲያትር ነው? ከዛ በኋላ ማስታወቂያ ውስጥ ገባሁና የስቴጅ ፕሌይ ነው የተጫወትኩት። ቲያትር? አዎ እንደውም የመጀመሪያ የመድረክ ቲያትር ምን እንደሆነ ታውቂያለሽ? የልብሳት የሚል ከነ ቴድሮስ ለገሰ ጋር እንደውም እዚህ ነው ያለውና አዲስ አበባ ሲታይ እኔ ያልነበርኩም እንደነገርኩሽ። ከዛ በኋላ ግን በክፍለ ሀገር ክልል ከተሞች ሲታይ አጥንቼ ሄጄ አብሬያቸው ሰርቻለሁና ለስቴጅ ፕሌይ ደግሞ የመጀመሪያ የልብሳት የማስታወቂያ ሲመጀመርሽ ማስታወቂያ የሌዘር ማስታወቂያ ነው የሰራሁት። ከጋሹ ማስታወስ ይመስላል። አዎ የመጀመሪያ ነገሮች አይረሱም እና የመጀመሪያ ነገር አይረሳም። ከጋሹ ውሸት ጋር መስራት ሲሆን ማስታወሳለሁ። አዎ የመጀመሪያ ማስታወቂያ የምሱ ነበር። ከዛ በኋላ ነው እንግዲህ ከዛ ማን እነ መሲ ሰንደል ሁሉ መጡ። እነ መሲ ሰንደል መጡ። ከዛ ደግሞ በዛን ወቅት መሰለኝ ፖስትካርድም ወጥቶ ነበር በምስሌ። ያ በጣም ብዙ ነገሮች እየተደራረቡ ሁሉ ነገር እንትን ያለበት ጊዜ ነበርና ደስ ይል ነበር በጣም። ጉድፍቻ ከዛ በኋላ ብዙ ይርቃል አይርቅም። እንደውም ከዛ በፊት የሰራሁት የፍቅር ሽሚያ የሚል ፊልም ነው። አዎ የፍቅር ሽሚያ ከሻማምባ በኋላ እንደውም እሱ ነው የሰራሁት። ከፍቅር ሽሚያ በኋላ ነው ጉድፈቻ ነው የሰራሁት። ጉድፍቻ በሲኔማ ቤት ደረጃ ፍቅር ሽሚያ በሲኔማ ቤት ታይቷል? አልታየም። በቪዲዮ ይወጣ ነበር። በቪዲዮ ግን ሲታይ የመጀመሪያው ኢትዮጵያ ፊልም ነበር። በቪዲዮ ይወጣ ፊልም ነበር። ከዛ በኋላ ግን ኢትዮጵያ ውስጥ በሲኔማ ቤት ደረጃ ፊልሞች አይታዩም ነበር። ልክ ሲታዩ ደግሞ ቀዝቃዛው ላፈንና ጉድፍቻ ነበር የወጡ ያኔ በጊዜ የነበሩት። በዛ ጊዜ ደግሞ በጣም ተወዳጅ ነበር። እኔ እዛ ቦታ ላይ አንድ የኢትዮጵያን ሲኒማ አንድ ደረጃ ትንሽ ሰብራችሁታል ብዬ አስባለሁ። ጥሩ ነበር ስቲል ካሉት ነው። ግን ፊልሞች ሰውስ እንዴት ነበረ የሚያስበው በወቅቱ አቀባበሉ ላይ? የሚገርም ነው እንዳልኩሽ፣ ለአማርኛ ፊልም እንደውም ብዙም ተመልካች ያልነበረበት ጊዜና ያው ትኩረትም የማይሰጥ ይታያል፣ ግን ብዙ ትኩረት የማይሰጥበት ጊዜ ነበር። ሲወጡ ግን በአጋጣሚ ደግሞ በታሪክም ሲኒማቶግራፊው ማይተሽ ከሆነ ፒክቸር ኳሊቲ ሳውንድ ምናምን የሚገርም ነበረ። ያን የወጣውና የመጀመሪያው ነገር ዋው እንደዚህም ይሰራል እንዴ አማርኛ ፊልም እንደዚህ ይሰራል እንዴ ተብሎ በቃ ሰበረውና ከዛ በኋላ ኦዲየንስ በደንብ ሲኒማ ቤት ተጋፍቶ እየገባ ማየት ብዙ ፊልሞች መሰራት የጀመሩት በጣም እኔ እንደውም ያን እኔ በግሌ የማስበው በዛን ወቅት በመጀመሪያው ወቅት ላይ ቅዝቀዛው ላፈና የጉድፍቻ
ታሪካቸው አሰራሩ ሁሉም ነገር በጣም የጠነከረና እንደው መሀል ላይ ላልቷል ባይ ነኝ እኔ። ከዛ በኋላ የመጡ የነበሩት ፊልሞች እንደው ያን ያህል የጠነከረ ነገር አልነበረ። አሁን አሪፍ ሆኗል። አሁን አሪፍ እየሰራ ነው፣ ጥሩ ነገሮች አሉ። እኔ ምን መሰለሽ ለሱ እንደ አንድ ድክመት ወይ ማነሳው ነገር እንዳልኩሽ ነው፣ ሙያዊ ነገር ሁሉም የሙያ ዲሲፕሊን ሁሉም አብሮ ሊኖር ይገባል። እንዳልኩሽ ከሰራሽ ሁሌ ገንዘብ አለ። ጥሩ ነው፣ ጥሩ ጊዜ ላይ ነን ያለነው፣ እንሰራለን። ጥሩ ብዙ ፊልሞች እየወጡ ነው፣ ብዙ ደራሲዎችም እየመጡ ነው፣ ብዙ ዳይሬክተሮችም እየመጡ ነው፣ ብዙ ተዋናዮችም እንደዚህ አሉና፣ አንዳንዴ ደግሞ ምን ይሆናል መሰለሽ ከሙያው ትንሽ ታፈነግጭና ገንዘብ ለቀማ ላይ ትኩረት ስታረጊ ሙያው ይቀጭጫል። ትኩረት ያኔ ይቀጭጭ። ግን ሁለቱንም እኩል ማስኬድ ትችያለሽ፣ ይቻላል። ጥሩ ስራ ከሰራሽ ጥሩ ኦዲየንስ አለ። ሙያውንም ሳትጎጂው ሙያውንም ሳታቀጭጩ ግን ገቢም ደግሞ ማግኘት ይቻላል። እና ትንሽ የላላበት አጋጣሚ እንኳን ካለ የላላው በእነዚህ ምክንያቶች ነው። በጣም ብዙ ጊዜ በሌላ ቢዝነስ ላይ ተሰማርተው የሚኖሩ ሰዎች ማለት ከሙያው ጋር ምንም ቀረቤታ የሌላቸው ሰዎች ያተርፋል። አሁን ለምሳሌ አንድ ሰው የሆነ ትራክተር ገዝቶ ገንዘብ እንደሚሰራበት ሁሉ እንደዛ ሁሉ የሚገቡበት ሁሉ ነገር ተፈጥሮ ነበር። ካስታወሽ እንደሱ አይነት ነገር አለ። በጣም የሚገርምሽ ነገር እኔ ለምን ገቡ አልልም። እንደውም ብዙ ባለሀብቶች ፊታቸውን ኢንቨስት ቢያደርጉበት ጥሩ ነው። ኢንቨስት ቢያደርጉበት አትራፊም ነው፣ ዘርፉ አሪፍ ነው። እኔ ጥያቄ ሙያው አይቀጭጭ፣ የሙያው ዲሲፕሊን አይጥፋ፣ ሙያዊ ነገሩ እንደው ተጨፍልቆ ፎከስ የሚደረገው ብር ለቀማ ላይ ብቻ አይሁን፣ አብሮ ይሄዱ ባይነኝ እንጂ ለምን ተሰራ ገንዘብ ተገኘ የሚል ጥያቄ የለኝም። ኦፍኮርስ ፕሮዲሰሩም ገቢ መጠኑ ባደገ ቁጥር እኮ የተዋናይም ክፍያ እያደገ ነው የሚሄደው፣ አብረሽ ነው የምትራመጂው እና እሱ ላይ ምንም ጥያቄ የለኝም። ግን ሁሌም ለሙያው ተገቢ ክብር፣ የሙያው ዲሲፕሊን ሳይሳት እሱም ነገር ላይ በደንብ ትኩረት አድርገን አብረን ብንሰራ ደግሞ የበለጠ ማደግ የበለጠ ደግሞ የተሻለ ነገር ማየት እንችላለን። ግን ከጀመርንበት ጊዜ አኳያ ካለው ነገር አኳያ እንደ ራሳችንን እኮ ችለን የምንሰራ ሰዎች ነን። የሚገርምሽ እኮ አንዳንዴ እኮ አሁን ለውጦች አሉ እንጂ ለራሳችን ሜካፕ አርቲስት ሆነን ለራሳችን ኮስቲም ዲዛይነር ሆነን ምናምን የምንሰራባቸው ጊዜያቶች ነበሩ። እና ይሄን ሁሉ ነገር አድርገን ይሄን ሁሉ ኃላፊነት ተሸክመው ነበር ተዋናዩ የምሰራ የነበረው። እና አሁን የቀለሉ ነገሮች አሉና ጥሩ ለውጥ አለና ከዚህ የበለጠ ግን ማደግ ይችላል። ያድጋል፣ ያድጋል። በጣም ያለው ኢትዮጵያ ውስጥ ያለው ሁኔታ አሁን ለእንደዚህ ነገር የተመቻቸ ነው። አሚን ማለት ለአርቱ ያለው የህዝቡም በመንግስትም በምንም ያለው ህዝቡ በጣም ደስ የሚል ነገር ነው ያለው። የሚያቆምሽም ሲኒማ ቤቶች ላይ ያለው ነገር ሲኒማ ቤት ብዙ የለም። ሲኒማ ቤት ጥበት እንግዲህ እንደ ኮምፕሌን እንግዲህ የሚነሳው ነገር እሱ ነው። ብዙ ሲኒማ ቤቶች የሉንም። አንድ ፊልም ሰርተሽ ብዙ ወረፋም ትጠብቂያለሽ፣ ወዲያው በጊዜውም የማይወጣበት ሁኔታ አለ እና እንደ ችግር እንደው መነሳት ካለበት እሱ ነገር ነው ያለው እንጂ ህዝቡ እኔ ምንም ቃላት ነገር ያለኝ ማለት ከዛ ውጭ ምንም የለሽም። ህዝብ ከሌለ እኮ በቃ የለሽም ማለት ነው። ተመልካች ከሌለሽ፣ አድናቂ ከሌለሽ፣ ተጋፍቶ ገንዘቡን ከፍሎ የሚመለከት ሰው ከሌለ አትሰሪም። ምክንያቱም አርቲስት ካለ ህዝብ ምንም ነው፣ ባዶ ነው እኮ። በአንድ እጅሽ ማጨብጨብ ነው። የፈለገ ሙያዊ ነገር ላይ እንደው ትኩረት አድርገሽ ተጨንቀሽ እንቅልፍ አጥተሽ ምናምን ሰርተሽ ተመልካች ከሌለሽ የለሽ እና ትልቅ ስኬት የለኔ እንደውም እሱ ነው ህዝብ ነው። አዎ ደስ ይላል። የሀገሩን ፊልም ተጋፍቶ በቃ እኔ በጣም እኮ ትልቅ ለውጥ እኮ ነው፣ ትልቅ ነገር እኮ ነው። እና የሚያሳድገን ብርታታችንም ኦዲየንሳችን ተመልካችን፣ ምንም ጥያቄ የለውም። መሲ በቆየሽበት በአንቺ እድሜ በእኔ እድሜ የሚገባውን ያህል ፊልም ሰርቻለሽ የምታስቢ ወይስ የምንለቀው እንዴት ነው? አሜን። ከብዛቱ አንጻር ነው ማወራ ያለሁት። ቅድም እንደነገርሽኝ ትመርጫለሽ። እመርጣለሁ። እስክሪፕት ትመርጫለሽ፣ ማየት ትፈልጊያለሽ ታሪኩን። እኔም እሱን እደግፈዋለሁ። ከዛ አንጻር መስራት እንደሚገባሽ፣ ለምሳሌ አንድ ሰው በአንድ አመት ውስጥ አንድ ፊልም እሰራለሁ ብሎ ሊያቅድ ይችላል፣ ወይም ሁለት ፊልም ብሎ ሊያስብ ይችላል። ከዛ አንጻር የምመርጣቸውና የምተዋቸው ብዙ ፊልሞች አሉ እና ባልመርጥ ኑሮ ብዙ እሰራለሁ ብለሽ ነው የምታስቢ ወይስ አሁን የሚገባኝን ያህል ነው የምሰራው? እኔ በመጠኔ በልኬ እየሰራው እንደሆነ ነው የሚሰማኝ ያለሁት። ምክንያቱም እንዳልኩሽ ነው፣ አሁን የሻማን ባል ስቲል ከአመታት በኋላ እናነሳዋለን። እምትሰሪው ምርጥ ስራ ለዘመናት ታሪክ ስምሽ ሆኖ ይቀጥላል። እማይረባ 10-40 ነገር ላይ ከመንቦራጨቅ ትዝም እኮ የማይሉሽ እኮ ማአት ስራዎች እኮ ሊኖሩ ይችላሉ። ገብቶሻል? ጥራት ያላት አንድ ስራ ግን ለብዙ አመት ታሪክ ስምሽ ሆና ትቀጥላ። እኔ በዚህ ነው ማምነው፣ ጥራት ባለው ስራ አምናለሁኝ። በብዛት አይደለም እምልሽ፣ ጥሩ ነገሮች ካገኘው እሰራለሁኝ። እና እኔ መስራት ባለብኝ ኦር ባለብኝ ደረጃ እየሰራው ነው ብዬ ነው ማስበው። ከዛ በኋላ ብዙ ጊዜን ምን ወሰደብኝ መሰለሽ፣ ከፊልሙ ወደ ቲቪ ድራማ ገባ። ለቲቪ ድራማ የሰጠውት ጊዜ 10-20 ፊልም ትሰሪበታለሽ ከአመት አመት። እዛ ነች ገመና አንድም ገመና ሁለት ነው ማይተሽ ከሆነ ማለት ነው። እና አሁን ፊልሞች በአንድ ወር በሁለት ወር ግፋ ቢል በጣም ቢበዛ ያልቃሉ ተቀርጸው ማለት ነው።
ስታስቢ ስትመነዝሪ እዛ ላይ ያዋልሽውን ጊዜ ብዙ ፊልሞች ትሰሪበታል። ግን ምንድነው ያገኘሁት ደግሞ እስቲ ደግሞ በእጥፍ ያገኘሽው ኮዲንስ ያገኘሽው ዋጋ ሽልማት ግን ከዛ ሁሉ ነገር በላይ ነውና እኔ አንድም ሪግሬት ማረግበት ነገር የለም። በጣም ደስተኛ ነኝ በምሰራው ስራ ኦዲንስ በሚሰጠኝ ነገር ደስተኛ ነኝ። በመምረጤም እንዳልኩሽ ነው ስቲል የድሮ ስራዎችን ያነሳነ ምናወራበት ሪዝን ስላሉ ነው ጥሩ ስለሆነ ነው ህዝብ ላይና እኔ በዚህ አምናለሁኝ። ሁሌ የሚቀመጥ ሰው ጋር ማይረሳው ጥሩ ስራ መርጠሽ ስሪ ለብዙ ዘመን ታሪክ ሆኖ ይቀመጣልና ብዙ በመስራት አይደለም ጥራት ከብዛት ጥራት ላይ ነው ትኩረት ማለት እንዳልሽኝ አነሳሽልኝ ራስሽ ስለ ድራማ ወደ ድራማ መጣሽ። ገበና ድራማ ላይ ያው እንግዲህ እንደሚታወቀው ገበና ቁጥር 1 ቅድም ብለናል መግቢያችን ላይ የኢትዮጵያ የቴሌቪዥን ታሪክ የለወጠ ነው ብያምናለሁ። ኢትዮጵያ ቴሌቪዥን እንግዲህ ከዛ በፊት ያስተላልፍ ነበር አጫጭር ማለት እንደዚህ ረጅም ክፍል የሄዱም ባይሆኑ የሆነ ትንሽ ክፍል ያላቸው ድራማዎችን ያስተላልፍ ነበር። ግን ገመና ታሪክ የሰራ ድራማ ነው እያስባለሁ። እጅግ በጣም በቃ ሰው ቁጭ ብሎ በጉጉት ሰዓት እየጠበቀ ምናምን አንድ ቀን እንኳን በኳስ በምን ሲዘለል አስታውሳለሁ እንባ ነበር የሚቀረው ሰው በጣም እንደዚህ አይነት ነገር የነበረበት ድራማ ነበር። እዛ ላይ ደግሞ በጣም መንገፋ ተዋናዮች ተሳትፈውበታል። ሁሉ ቃሉ ተክለ ማርያም፣ እነ ጀማኔ ሰነሙን በጣም እጅግ በርካታ ነጋሽ ተስፋዬ፣ አዎ እጅግ በርካታ አንጋፋ አርቲስቶች የነበሩበት ቦታ ነው። ያው እንግዲህ ስለሱ ማውራት ምንም አያደርግልንም፣ ምክንያቱም ተወርቷል ረጅም ጊዜ። ከዛ በኋላ ግን ሽልማት ነበር። እሱ ራሱ አይነት በጣም የተለየ ነበር አይደል? የተለየ ነው፣ የተለየ ነው። ባያቅም በኢትዮጵያ ታሪክ ላይቭ ነበረ የነበረው በመላው ሀገሪቱ ነበር ይተላል። ይሄ በቃ ለኪነ ጥበብ የተሰጠውን ዋጋ ነው የምታየውና ሁልጊዜም ግን ቆሜ ማስበው ይሄ ኪነ ጥበብ ይሄ ነገር እዚህ ጋር ለመድረስ መስዋዕትነት የከፈሉ ሰዎች አሉ። ለሚገባ የከፈሉ ሰዎች አሉ። ሁሌም ክብር ሁሉ ለነሱ ይሁን ነው የምለው። በቃ መስዋዕትነት ከፍለዋል ለኛ እዚህ ቦታ መቆም ለኛ መወደድ እንዳልኩሽ ቅድም ጠቅሼዋለሁኝና እግዚአብሔር ይመስገን። እንደዛ ደግሞ ሲሆን የመጀመሪያ ሰው መሆን አዶን ነው ለኔ ከቀደም እንዴት አሰብሽው? ግን አሁን እንግዲህ ውድድር ይካሄዳል። ህዝብ ነበረ ምርጫውን የሚሰጠው። በህዝብ ምርጫ ነበር ሰው ውጤት ሲሰበሰብ የነበረው በወቅቱ። ጠበቅሽ ራስሽን ወይስ ተመጣጥብቅ የጠራሻቸው ይሄን ሁሉ አንጋፋኔ ሳልወለድ የነበረውን ግን እንትን ታታቂው ነበር በግልጽ? አዎ እንዳልኩሽ ነው። ኦዲንስ ከሚሰጥሽ ነገር ተነስተሽ ጉጉት ነው የሚኖርሽ። እርግጠኛ ሆነሽ እንደዚህ ሆናለሁ ልትያትቺ። ውድድር ነው እኮ ውድድር ነውና ማሸነፍ አለ መሸነፍ አለ። ቢሆን ትጓጉያለሽ፣ ትመኛለሽ። እንደገና ደግሞ አብሮሽ ያሉሽን ሰዎች ደግሞ ታያቸዋለሽ እና በጣም ደስ ይላል። ከብዙ ምርጦች መሀል ምርጥ ተብሎ መጠራት፣ በዛ ላይ ደግሞ 100% በህዝብ ድምጽ ብቻ ነው ሽልማቱ ትኩረት የነበረውና ይገርማል። ሁሌ ሽልማቱ ሲያ በቃ ብዙ ሺ ሰው እንዲያዋቶ ድምጹን የሰጠበት ታሪክ ነው ለኔ መቼም የማረሳውና ትልቅ ካገኘዋቸው ሽልማቶች በህይወቴ ካገኘዋቸው ነገሮች ሁሉ በላይ ትልቅ ቦታ የምሰጠው ነው። እሱ ድራማ ከሰራሻቸው ፊልሞችም ሆነ የቴሌቪዥን ድራማዎች የተፈተንሽበት ነው ብዬ ያስባለሁ። እውነት ነው፣ እውነት ነው። አዎ ካራክተር አንደኛ ሁለት አይነት ካራክተር ነበር መጫወት የነበረው። ብሌን አለች፣ በብሌን ውስጥ ደግሞ ጥሩዬ አለች። አዎ እና ሁለቱንም ከባድ ነበር። በተለይ የመጀመሪያዎቹ አካባቢ ካራክተሯን እስክትዋሃዳት እስክታገኛት፣ ግን እውነት ለመናገር የዳይሬክተሪም እገዛ ነበረበት። በደንብም ደግሞ ለፍተናል። የእውነትም እልሁም ነበረ። ቢኮዝ ተዋናይ ስትሆኚ በቃ መሞከር ትፈልጊያለሽ፣ ሁሉንም አይነት ካራክተር መጫወት፣ መሆን፣ መምሰል። በብዛት ከምትጫወቹ ካራክተር ደግሞ የተለየ ነገር መጫወት ጉጉትም ነበረ እና በጣም ፈታኝ ነበር፣ ግን ደስ ይላል። በዛ በተፈተንኩበት ስራ እንደዚ አይነት ውጤት እንደዚ አይነት አክብሮት ፍቅር አግኝቶ መጨረስ በጣም እድለኛ። ያቺ ቅጽበት ታዲያ እንዴት ምን ተሰማሽ? ማለት ልክ መሰረት መብራት የተብሎ የተጠራችባትን ቅጽበት አለማየሁ ታደሰ ነበር ከመድረክ የጠራው። ያቺን ቅጽበት እንዴት ምን አይነት ፊሊንግ ተሰማሽ? ገመና ላይ መጀመሪያና መጨረሻ ላይ የነበሩኝ ስሜቶች ነው መጥቀስ እንፈልገው። ገመና አንድ ስንሰራ ኦዲሽን ነበረ። ወደ 80 የሚሆኑ ሴቶች ነው የተፈተን ነው። እሱንም ማንሳት ፈልግ ነበር። አዎ ልነግርሽ ነው፣ በስሜት አኳያ ካነሳ ነው ማለት ነው እና በጣም ጉጉት ነበር። 80 ሴቶች ነበር ለብሌን ካራክተር የነበር ኦዲሽን እና እልህ አለ ፍላጎቱ አለ ምናምን አለ እና በቃ እውነት ወጣ ይሁን እውነት ይሄን ነገር በቃ ኦዲሽን ማለት ያው ፈተናሽ ነው። አስመስለሽ ሆነሽ እንደምትጫወች ሆነሽ ነው እንትን ማድረግ ያለብሽ እና በጣም ፈታኝ ነበር። በጣም አስጨናቂ ወቅት ነበር። አልፌ ስራውን እስክጀምር ድረስ የነበረው ሂደት ቀላል አልነበረም በነገራችን ላይ። ሶስት ሁሉ ነገር አልቆ የመጀመሪያ ውስጥ አንጋፋዎች ይኖራሉ፣ ማአት ሰዎች፣ አዲሶችም ይኖራሉ። እና
ከዛ ሁሉ ሂደት በኋላ ብዙ ነገሮች ነበሩት ስራውን ከመጀመሪያ በፊት እሱ ሁሉ ነገር አልቆ የመጀመሪያ አግሪመንትን የፈረምኩኝ ቀን ያለቀስኩት እና ተደሰትኩት እንደሰው ልነግርሽ አልችልም። የመጀመሪያው ደስታ እዛ ጋር ነው የሚጀምረው እዛ ነው ታክ እና አረሳም ፍላፊት እዛ ስጢፋኖስ ቤተክርስቲያን ነበር ገብቼ ስክሪፕቱን ይዤ እንዴት እንዳለቀስኩ እንዴት እንደተደሰትኩኝ በቃ እዛ ጋር ነበር ማለት ነው ስሜት ሁሉ ነገር ታውቆሽ ነበር ማለት ነው ድራማው እንደዚህ እንደዚህ አይገርምሽም? አንዳንዴ ተነበያልኩ እና ምን ይሁን ምን ሁሉ ካላወቅንም በዛ ላይ እንዳልኩሽ ነው ቴሌቪዥን ድራማ ኦፍ ኮርስ ይወደዳል ግን መሀል ላይ ወጥቶ ሰው ሁሉ ፊልም ተመልካች ሆኖ ነበር እና ተመልካቹ ይመለስ ይውደደው ምንም ስሜት የለም ግን ዝም ብሎ በቃ አልፎ ብቻ ተወዳድረሽ ማለፍ በራስ የሚፈጥርብሽ አንድ ደስ የሚል ስሜት አለ እና እሱ ነበር የመጀመሪያው ቅጽበት ከዛ በኋላ አልፎ ስራውን ሰርተሽ ስራው መወደድ የጀመረበት ጊዜ ምናምን በራሱ የሚገርሙ ስሜቶች ናቸው ሰርተሽ የምታቂ እስከማይመስልሽ እንዳልኩሽ እኔ በመጀመሪያ ስራዬ በገመና ተወዳጅነትንም አድናቆትንም ፍቅርንም አይቻለሁኝ እና ከዛ በኋላ ፊልሞችም አሉ ምንም ገመና ግን የተለየ ነገር ነው የሰጠኝ በቃ የተለየ እስከዛሬ ፊልም ሰርቻለሁ እስከዛሬ እንደዚህ አይነት አድናቂ ነበረኝ እስክል ድረስ ማለት ነው የሚገርመኝ ነበረው እሱ ሁሉ አልፎ ደግሞ የመጨረሻዋ ቅጽበት ነርቨስ ነው የምትሆኝ ደስታን ቀስ ብለሽ የምታጣጥሚው በነገራችን ላይ እሺ አይ ነው እያየሁት ነበረ ቪዲዮሽን ሰሞኑን እና በቃ በጣም ነርቨስ ሆነሽ ነበር በጣም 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 በቃ አትችይውም አትቋቋሚም ያንን ስሜት አልፎ እንዳልሽው ልክ እንዳንቺ እንደዚህ ቁጭ ብዬ ነው ለብቻ አሁን አልፎ ተረጋግቼ ምናምን ሳየው ነው ማጣጥመው ያንን ደስታ እና በጊዜ በጣም ነርቨስ ነበርኩኝ በጣም ያስጨንቅ ነበር ደስታ ድብልቅልቅ ያለ ነው ምን ስሜቱን ትገልጫለሽ አይገለጽም አንዳንድ ስሜቶች የማይገለጹ ስሜቶች አሉና አይገለጽም እና እግዚአብሔር በጣም እድለኛ ነኝ ሽልማት እኮ አዲስሽ አይደለም ለነገሩ አዎ ከዛ በፊትም ሽልማቶች ነበር ይሄ ይለያል ይሄ የህዝብ ነው ይሄ ዲፈረንት ነው ግን በጣም ብዙ ከዛም በፊት ሽልማት ወስደሻል አዎ 2000 ኢትዮጵያ ሚሊኒየም ሲከበር እንደዚሁ ምርጥ ወጣት አርቲስት ተብዬ ከፕሬዚዳንት ግርማ ያጅ ሽልማት ተቀብያለሁኝ አሉ በሙያዬ እንግዲህ ከጀመርኩ በጊዜ አኳያ የተለያዩ ሽልማቶች የተለያዩ ነገሮችን አስተናግ የገመና ልዩ ነው አይወዳደርም አንደኛ እንዳልኩሽ ምንም እንትን የሌለው 100% የህዝብ ድምጽ ነው ብዬሻለሁ ማየት ራሱ ይሁሉ አድናቂ አለኝ ወዳጅ አለኝ ፍቅር አለኝ የሙያው ፍቅር መኖር አንድ ነገር ነው በምትወጁ ነገር መስራት መባረክ ነው በዛ ውስጥ ደግሞ ኖርሽ ደግሞ ስኬት አግኝቶ ያን ሁሉ የህዝብ ፍቅር ማግኘት ከአቅም በላይ ና እድለኛ ነኝ ብዙ የደከሙ ሰዎች አሉ ብዙ የሰሩ ሰዎች አሉ ግን አንቺም እየሰራሽ ነው አዎ ግን እድለኛ ነኝ ብዬ አስባለሁ እውነት ነው እና እግዚአብሔር ይመስገን መሲ ብዙ ጊዜ እኛም ስንጠራሽ በተለያየ መድረክም ላይ ስትጋበዥ ብዙ ጊዜ የሀገር ባህል ልብሶችን ትለብሻለሽ እና እንደ ልዩ ምልክት ነው እኔ እማየው ምንድን ነው የተለየ ስሜት አለሽ ለሀገር ባህል እንዲህ ሁላችንም የሀገር ባህል ልብሶቻችን እኮ እኛ መገለጫዎቻችን ናቸው አይደለ እኛነታችን ከምንገልጽባቸው ከምናሳይባቸው ነገሮች እንደውም አንዱ የሀገር ባህል ልብሶቻችን ናቸው በተለይ ደግሞ አሁን በዘመናዊ መልክም እየተሰሩ የሚቀርቡ የባህል ልብሶች የበለጠ እኛንም አስቦ ያሳዩናል እንደዚሁም ደግሞ አዳዲስ ዲዛይነሮችንም ደግሞ የበለጠ ለስራ እንዲነሳሱ የነሱንም ስራ ደግሞ ቅና ምንሰጥባቸው መድረኮችም ይሆኑልናልና በውጭ ዓለም ዲዛይነሮችና ዝነኞች አይነጣጠሉ አብረው ነው የሚሄዱትና ከቅርብ ጊዜ ወዲህ ደግሞ እኛም ሀገር ይሄ ነገር እየተለመደ ነው እንደኛ ለሀገር ባህል ልብሳችን እጅግ በጣም ፍቅር አለኝ በጣም ስትለብሳቸውም ያሳምሩሃል ማንነትም መግለጫ ናቸው እንዳልኩ ጎን ለጎን ደግሞ ዲዛይነሮቻችንን ደግሞ የሚያበረታታ ነውና ከዚህ በፊትም ከተለያዩ ዲዛይነሮች ጋር ሰርቻለሁ በተለይ አሁን ደግሞ ምናልባት ብዙዎችም ወደውት ነበር የሽልማቱ ቀን ለብሻው የነበረው ልብስና ይሄንን ልብስ ዲዛይን አረጋችልኝ ዲዛይነር ማፊናት በጣም ነው ማመሰግናት በጣም ጎበዝ ወጣት ወደፊት ብዙ ተስፋ የሚጣልባት ዲዛይነር ናትና ደስ ይላል ያገር ባህል ልብሶች ደስ ይላሉ ያሳምራሉ ስትለብሳቸው የኛነታችንን መገለጫዎቻችን መክሪያዎቻችንም ናቸውና በጣም ያስደስታል ብዙ ጊዜ የጥሩ ሴት የሚስት ሴት ገጸ ባህሪ ይዘሽ ትጫወች ይሳካልሻልና ምንድነው ሚስጥሩ? እንግዲህ ምንም የተለየ ሚስጥር የለውም። ምናልባት አንዳንዴ ነፍሳችን ወነ ቅርብ የምትሆንበት ቦታ አለ። ቀደም ገልጫለሁ እንደ ተዋናይ ሁሉንም መሞከርና መጫወት ብፈልግም ግን ለሆነ ነገር ነፍሳችን ቅርብ ይሆናልና እንግዲህ በተፈጥሮ ያዛይ ነኝ እሱኛው ነገር ተጽኖ ይፈጠረብኝ መስለኛል በመጫወታውም ገጸ ባህሪ ላይና
ለዛ ይመስለኛል የተለየ ሚስጥር እንኳን የለው። ኦኬ ፍርቱና ተሾመ ደሞ ቆንጆ ነሽ ውስጥሽስ እንዴት ነው ጥሩ ነኝ ብለሽ ነው ታስቢያለሽ ወይ እንዴት ነው? አመሰግናለሁ ስለሰጣችሁኝ አስተያየት። ስለራስ ማውራት አንዳንዴ በጣም አስቸጋሪ ነው። ካንተ በላይ ሌሎች ስላንተ ቢያወሩልህ የተሻለ ነው። አንዳንዴ ደግሞ አንተን በጥልቀት አንተነትህን ካንተ በቀር ማንም አያውቅ አንተ ብትናገረው ይሻላል እና ሁሉም ሰው እንደሚያስበው ሁሉም ሰው እንደሚለው ማንም መጥፎ ነኝ ብሎ አያስብም። ሁሉም መልካም ነኝ ብሎ ያስባልና ግን አንዳንዴ ነኝ ብለን የምናስበው እና የሆነው ነገር ሊለያይ ይችላል። ነን ብለን የምናስበው የምናደርገው ነገር ሰዎች ጋር ያለው ትርጉም ተቃራኒ ሊሆን ይችላል። እድለኞች ከሆንን ልፋታችን፣ ጥረታችን መልካም ነገር ሰዎች ልብ ላይ ለማስቀረት የምናደርገው ነገር ትርጉም አግኝቶ እንደዛ አይነት ስም የሚያሰጥ ከሆነ በጣም መታደለው። አንዳንዴ ደግሞ ነን ብለን የምናስበዋለን፣ እንጥራለን፣ እንታገላለን ያንን ለማሳየት እንደዛ ለመሆን ግን ተቃራኒ ምላሽ ሊኖረው ይችላል እና እድለኛ ነኝ ማለት ነው ይሄ ነገር ሰዎች አይተውልኝ ከሆነ ማለት ነው። እና በእርግጠኛነት መጥፎ ልጅ አይደለም፣ መጥፎ ልብ የለኝም፣ መጥፎ ልብ የለኝም። ይሄን በእርግጠኛነት መናገር እችላለሁ፣ ሌላውን ሰዎች የሚሞሉት ቢሆኑም ማለት ነው። ግን አንድ ነገር አምናለሁ፣ ምንም ነገር ዘላለማዊ አይደለም። በተለይ ከላይ የምናየው ውበት መልክ ሁሉ ጠፊ ኃላፊ ነው፣ በጊዜ ሂደት በምናምን ያልፋል። የፈጣሪ እጁ ስራ ሁሉ የተዋበ ነው ብዬ አምናለሁኝ። ውበት እንደ ተመልካቹ እንደ አካባቢ ምናምን ይለያያል። የጋራ የሆነ ነገር መግባቢያ ቋንቋም ሊሆነን የሚችለው ወይም ደግሞ ዘላለማዊ ብለን ሰው ልቡስ ልናስቀምጥ የምንችለው ውስጣዊ ውበታችን ውስጣዊ ማንነታችን ነው። በእምነትና በቅንነት ሁሉ ነገር ይቻላል ብዬ አምናለሁ። ቅን መሆን አይከፈልበትም፣ መልካምነት አትከፍልበትም። ጥሩ በማድረግ ውስጥ መልካም በመሆን ውስጥ ለሰዎች የደስታ ምንጭ በመሆን ውስጥ የሚገኝን እርካታ የሚያክል እዚህ ዓለም ላይ ምንም ነገር አለ ብዬ አላምንም። ምንም ነገር አለ ብዬ አላምንም። እና ሁሌ እንደዛ ለመሆን ነው የምጥረው፣ ሁሌ ያንን ነገር ለማስቀረት ነው የምጥረው። እስካለን ድረስ ትርፋችን እሱ ነው፣ የምናስቀምጠው ነገር እሱ ነው ብዬ አምናለሁኝ። እና መልካምነት ጥሩ ነው። ሰው የዘራው ያንኑ ያጭዳል። ሰው ያንኑ የዘራ ያጭዳል። መልካምነትን ከዘራ መልካምነትን ታጭዳለ፣ ክፋትን ከዘራ ክፋትን ታጭዳለ። የሰጠውን ነገር ነው መልሰ የምትቀበለው። እና በቻልኩት መጠን ያንን ነገር ሰዎች ላይ ለማሳደር እንደዛ ለመሆን እጥራለሁኝ። ነኝ ብዬ በአራት ነጥባ ነው አላስቀምጥም። ነግሬ ያለሁ በህይወት ሰልፍ ውስጥ በህይወት ሩጫ ውስጥ አራት ነጥብ ሰጥተ የምታልፍበት ነገር የለም። ሁሌ ልምምድ ውስጥ ነው፣ ሁሌ ሙከራ ውስጥ ነው። በመውደቅ በመነሳት ውስጥም እዛ ትግል ውስጥም ሰዎች ልብ ውስጥ ልታስቀምጥ ልታሳድር በምትፈልገው ሂደት ውስጥም ሁሌ ተማሪ ነህ እና እዛ ሙከራ ውስጥ ነኝ ያለሁት እና እኔ ነኝ ብያለም። ነች ብለሽ ደግሞ ካለች ደግሞ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አች ላይ በንግግር በመልስ ሲነሳ መልሶችሽ ንግግር ላይ እንዴት ነው? በጣም ጎበዝ ነሽ ና ከምንድን ነው ያዳበርሽው ይሄን ነገር? እኔ እንጃ እንግዲህ እንደዛ ነኝ አላውቅም። እኔ ነሽ ብያለሁ። አመሰግናለሁ በጣም እንግዲህ የልምምድ ውጤት ነው ብዬ ነው የማስበው። ብዙ ነገር ጠቃቅሽ ይልሃለሁ። ብዙ ነገር በህይወታችን የምናዳብራቸው ነገሮች ናቸው፣ የምንለማመዳቸው ነገሮች ናቸው፣ ከህይወት ትምህርት ቤት የምንቀስማቸው ነገሮች ናቸው። እና ምናልባት ብዙውን እድሜ ከልጅነቴ ጀምሮ እንዳልኩ ብዙ ሰው ፊት የመቆምን ሰዎች ጋር የመገናኘት ነገሩ አብሮኝ ያደገ ነገር ስለነበረ ከሰዎች ጋር ከተለያዩ ሰዎች ታገኛለህ፣ ከተለያዩ ሰዎች ጋር ታወራለህ እና እንዲህ የምትለማመዳቸው ነገሮች ናቸው፣ እየዳበሩ የሚመጡ ነገሮች ናቸው። አንድ ጊዜም ብቻ አይደለም እዛ ጋር የምደርሰው እና ራስን መግለጽ መቻል እንትን አይደለም ለእኔ ማለት በተለይ ሴትነት ለእኔ በጣም ትልቅ ትርጉምና ትልቅ ዋጋ አለው። ከላይ የሚታይ ዝም ብለን ስለ ቢዩቲ ምናምን ብቻ የምናወራበት ጉዳይ አይደለም። ዓለምን መቀየር የሚችል ትልቅ ኃይል አላቸው ሴቶች አለን ብዬ አምናለሁኝ። እና ብዙን ነገር ማዳበር መቻል፣ በራስ መተማመን፣ ጥንካሬ፣ ራስን መግለጽ መቻል። ራሷን መግለጽ የማትችል ሴት ለእኔ ሁልጊዜም እንደ ሰነፍ ቆጥራት አለሁኝ። ቆንጆ ናት ብለህ ልታስብ ትችላለህ። ብዙ የቁንጅና ውድድሮች ላይ በዳኝነት ተሳትፌ የማቃለሁኝ። ከላይኛው ውበት በላይ ብዙ ጊዜ ሰዎች ሲያወሩ ሲናገሩ አንዳንዴ ጭንቅላት የምትመዝን የምታይባቸውም አጋጣሚዎች አሉ እና በሱኛው ማርክ የምትይዝባቸው አጋጣሚዎች አሉ። ቆንጆ ና ምን አለ ጥሩ ብትናየና ራሷን መግለጽ ብትችል ብለሽ የምታደርግበት ነገር አለ ና ይሄ ከልምምድ የመጣ ነገር ይመስለኛል። ብዙ አብሮ ከመኖር እንዲህ ሙያ ህይወት ብስል ለምታደርግ ከህይወት ትምህርት ቤት የምትማርበት ነገር ነው እና
ያን ያህል በጣም አሪፍ ተናጋሪ ነኝ ብዬ አልልም። እንግዲህ አንተ ካልከኝ አመሰግናለሁኝ፣ ግን ራሴን ለመግለጽ አልቸገርም። ራሴን መግለጽ እችላለሁ ብዬ አምናለሁ። ኦኬ። ለሙያው ያለሽ ዲሲፕሊንስ፣ ለምሳሌ በውጭ ሀገር ራሱ አሁን ለምሳሌ ጆኒ ዴፕ ካራክተር ይመርጣል። አንቺ በዚህ ሀገርስ እንዴት ነው ለሙያው ያለሽ ዲሲፕሊን? አይ ይሄ ካራክተር ለኔ አሁንም እንደዚህ የሚባል ነገር አለ እና አንድ ነገርን ጀምሮ ደግሞ አይ ይሄንንም አብቃቅቼ ያንንም ፊልም ይሄንንም ፊልም መስራት ይችላል ምን የሚባል ነገር አለ። ሌላው በመሲ ለሙያው በጣም ዲሲፕሊን አላት የሚባል ነገር አለ። አሁን ለምሳሌ ውጭ ሀገርም አሉ እንደዚህ ካራክተር የሚመርጡ ለራሳቸው ፊት የሚያረጋቸው ወይም ደግሞ አንድ ነገርን ጀምሮ እዚህ ጋርም ተያያዣ ያብቃቀዋለሁ ብለው ሌላ ፊልም ይጀምሩ አሉ። እንደዚህ እንደዚህ አይነት ነገር እና እንዴት ነው እሱ? እኔ እንግዲህ እኔ ሙያ ከሙያነቱ ጎን ለጎን ራሱን የቻለ የሚጠይቀው ዲሲፕሊን አለ ብዬ አምናለሁ። ሙያ በራሱ ማለት ነው። ያከበርከው ሙያ ነው አንተን የሚያስከብርህ፣ ያከበርከው ኦዲየንስ ነው አንተን የሚያከብርህ። እና ለሰው በምትሰጠው ነገር ላይ መጠንቀቅ አለብህ፣ በምታቀርበው ነገር ላይ ማለት ነው። ስራዎች መርጣለሁ በቻልኩት አቅም። ያ ማለት ምን ማለት ነው? አንድ መሲን ያላሸነፋት ስራ ኦዲየንስ ጋር ሄዶ ኦዲየንስን ያሸንፋል ብሎ ማመን ሞኝነት ነው። እኔ እንዲያሸንፈኝ እፈልጋለሁ። ከምንም በላይ ደግሞ እንዳልኩት በዝናብም በፀሐይም በብርድም ተጋፍቶ ለሚገባው ኦዲየንሳችን ደግሞ ክብር መስጠት መቻል አለብን። ገንዘቡን ከፍሎ ነው የሚገባው። እንደዛ ቆሞና ተማሮብህ አዝኖብህ ምናምን ብሎብህ እንዲወጣም አያስፈልግም። በቃ ማክበር አለብህ። ጥበብን አንተ ማክበርና መውደድ መቻል አለብህ። አንተ ስታከብረው ነው ሌላውም የሚወደው እና ስክሪፕቶች አለ በምችለው መጠን ማለት ነው። በሱ ጉዳይ ላይ አልደራደርም በምንም አይነት ነገር ማለት ነው። ሌላው የሙያ ዲሲፕሊን እንግዲህ እንዳልኩ በቃ ያስፈልጋል። እዚህ ሙያ ውስጥ ስትኖር ትልቁ ነገር ይሄም ነው ብዬ አስባለሁ። ሙያችን ለዝነኛ መሆን መጨብጨብ ብቻም አይደለም። ትከሻ ሰፊም ካልሆነ ጭብጨባ ዝና ማሽቀንጥሮ የሚደፋ የምትጠፋበት ነገርም ሊሆን ይችላል። እሱ እንዴት ነው የምትመነዝረው? እሱ እንዴት ነው መያዝ ያለብህ? እንዴት ነው በአግባቡ መጠቀም ያለብህ የሚለውን ነገር ማሰብ አለብህ። ይሄ ከታላላቆችም የተማርኩት ነው፣ ሙያ ማክበር፣ የሙያ ዲሲፕሊን ማለት ነው። ሌላው ስራ ጀምሬ አንድ ስራ ጀምሬ በስህተት ሌላ ስራ ልጀምር፣ ምክንያቱም እዚህ ጋር ለዚህ ለአንድ ፕሮዳክሽን የተከፈለ ዋጋ አለ፣ በገንዘብም በጊዜም በምንም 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 ማለት ነው። እሱኛውን ነገር በድዬ እሱኛውን ነገር አስከፍቼ ደግሞ ቆይ ግድ የለም እዛም ጋር ከተፍ አድርጌ ልምጣ እዛ ጋር ምናምን የሚባል ነገር እኔ ጋር አይሰራም። ይሄ በቃ ለሙያ የምትሰጠው ክብር ቫሊዩ ነው እና መጥፎ ነገር አይደለም። በእርግጥ እኛ እንደምናስባቸው መሮጥ፣ መስራት፣ መውጣት አለብን እንደ ድካም እንደ ልፋታችን ማግኘት ይኖርብሃል ብለህ ልታስብ ትችላለህ። ና ከዛ በላይ ትልቁን ቦታ የምሰጠው ለሙያው ዲሲፕሊን ነው። በእርግጥም ደግሞ እሱ እየከፈለኝ ነው፣ እግዚአብሔር ይመስገን። እና እንደዚህ ብዙ ሰው እንደ አስተያየትም እንትን የተናገሩት ነገር የጻፉት መሲ መንፈሳዊ ሰው ነች፣ ቤተክርስቲያን እናያታለን ሁላ ብለው በስፔሲፊክሊ የተናገሩ አሉ። እና እንዴት ነው ከሙያሽ ጋር ለምሳሌ ቅድም እንዳልሽው ክፉ ሴት ሆነች ስትጫወች ምናምን እንዴት ነው? አክቹሊ አክቲንግ ላይፍ አክት የምታደርግበት ነው። እውነተኛ ህይወትና ያኛው የስራ ህይወት በጣም የተለያዩ ነገሮች ናቸው። የሚገናኝ ነገር የላቸው። በእርግጥ መንፈሳዊነት እንዴት እንደሚገለጥ አላቅም። እናት ተብሎ አራት ነጥብ በህይወት ዘመን እስካለን ሩጫችን እስካልፈጸምን ጊዜ ድረስ አራት ነጥብ የለም በህይወት ላይ። ሁሌም ሩጫ ላይ ነን፣ ሁሌም ትምህርት ላይ ነን፣ ሁሌም ልምምድ ላይ ነን። ምናልባት ያደግኩበት ነገር የፈጠረብኝ ተጽዕኖ ሊሆን ይችላል። ያደጉት በቤተ ክርስቲያን ነው። ከዛ ያገኘሁት ነገርም አለ ዛሬ ላይ የምመነዝረው ዛሬ ላይ የምጠቀምበት ለዛሬ ብርታት የሆነኝ ዛሬ ያጠነከረኝ እውነተኛ ነገር ያገኘሁበት ቦታም ነው። ለዚህም ነው ህይወቴ አንድ አካል ሆኖ ተቆራኝቶኝ እስካሁን ድረስ ያለው ማለት ነው። እንደ ጀብድም አይደለም ወይም ሰዎች እዛ በመሄድ እዛ ስለሚያዩ ስለሚደሰቱብን ብቻም አይደለም። በእርግጥ አስተማሪዎች ነን። መጥፎ ቦታ ከምንታይ መልካም አስተማሪ ቦታዎች ላይ ብንገኝ መልካም ነው። ግን ከህይወቴ ጋር የተቆራኘ ነገር አለው። መንፈሳዊነት፣ በእግዚአብሔር ቤት መሆን፣ እውነት እዛ ቦታ ነው ያለው ብዬ አምናለሁኝ። እዛ ቦታ ማገኘው መባረክ በህይወት ያገኘሁትን ረድኤት በህይወት ያገኘሁትን ሰላም የሚያክል ከዛ ያገኘሁት የትም ቦታ የለም። እና ናት ተብሎ የሚደመደም አይደለም። ገና ነኝ። በህይወት ልምምድ ውስጥ ገና ተማሪዎች ነን። ገና ነን። አራት ነጥብ ሩጫችንን ስንጨርስ ብቻ ነው ያ ነገር የሚጻፈው። ና ልምምድ ውስጥ ያለው ነኝ ብዬ ነው የምገልጸው።
እና እንደዚህ የምታደንቂያቸው ሙዚቀኞች አሉ? አዎ። ተመዘዘረችም ነው ወይስ? አይ በተለይ እኔ ለጋሽ ጥላሁን በጣም በጣም ትልቅ ፍቅርና ክብሮት አለኝ። ብዙ ሰው ያውቃልና ክቡር ዶክተር አርቲስት ጥላሁን ገሰሰ በጣም የምወደው ምርጥ አርቲስት ነው ለኔ፣ የምን ጊዜ ማለት ነው። ስራዎቹን ሰምተህ ከሆነ በጣም ይገርመኛል። እኛ ሳንወለድ የተዘፈኑ ዘፈኖች ሁሉ ዛሬ ድረስ እንዳዲስ በቃ እንዳዲስ ነው የምታዳምጣቸው። ሳሰለቻቸው ነው ምን አይነት ፓወር ነው ያላቸው እያልኩ በጣም እገረማለሁኝና በጣም በጣም የሚያስደስተኝ ሙዚቀኛ ነው ነጋሽ ጥላሁን፣ ነቡዝዬ፣ ነቴዶስ ታደሰ፣ ነማሪቱ። በባህል ሙዚቃው ደግሞ ከሄድን እና ለብዙዎቹ አድናቆት አክብሮት አለኝ። አንቺስ መሞከር ምናምን ይባል ሞክረሽ ማታቂ? ለምን ብዙ ጊዜ እንደዚህ ሙዚቃ ውስጥ ያሉ ወደ ፊልም የመግባት እንደዚህ ኢንተርቴንመንት ኢንዱስትሪ ውስጥ በጣም ሽግግር አለ እና አንዴ ሞክር ያለው በነገራችን ላይ ዜማ ህይወት የሚል አንድ ፊልም ላይ ካራክተሯ ዘፋኝ ነበረች እና ለእሷ ዘፍኛለሁ። እኔ በጣም ፑሽ እያደረጉኝ ነበር ሰዎች እንድዘፍንም አልፈለኩኝም። ያደግኩት ቤተክርስቲያን፣ እኔ በዝማሬ ነው ሳገለግል የነበረው ቸርች ውስጥ እና እንደውም እግዚአብሔር ቢፈቅድልኝ ብዘምር። በዛው አልገፋሽበትም? ከዛ አልገፋሁኝም። የሰዎች ግፊት በጣም ነበረ። ካራክተሯ ናት፣ ያው የተለያየ ካራክተር ትጫወት የለ ካራክተሯ ነበር ዘፋኝ የነበረችው። እዛው ቆሟል እና በደንብ ደግሞ በዚህ የዚህ ሙያው ክህሎት ላላቸው ትተነዋል። ብዙ ጊዜ እንደዚህ ቴሌቪዥን ላይ ኢንተርቪው ላይ ምናምን ስታይ የምትለብሻቸው ልብሶች እንደዚህ የኢትዮጵያ የባህል ሆነው ለየት ያሉ ናቸው እና እንዴት ነው ወደ ዲዛይኒንግ ምናምን? በመሰረቱ ምን አለ መሰለ፣ አለባበሳችን ብዙ ጊዜ ወይም ጥሩ በመልበስ ጥሩ በማድረግ ውስጥ የመጀመሪያው ተደሳችሁ ሰው አንተ ነህ፣ የምደሰተው እኔ ነኝ። ለምሳሌ የምትለብሰው ደግሞ አለባበስ እንደምትሄድበት ቦታ እንደምትጠራበት ቦታም ይለያያል። ያ ማለት ለምትጠራበት ለምትሄድበት ቦታ የምትሰጠውን ክብር ነው የሚያሳየው። ሰርግ ተጠርተህ ጅንስ አድርገህ አትሄድም። እራት አንድ የሆነ ግብዣ ምናምን ኮክቴል ኖሮብህ ዝም ብሎ ካዥዋል ልብስ ለብሰህ አትሄድም አይደለም። ለኔም ኦዲየንስ ሆይ ለኔ አድናቂዎቼ ድምተኞቼ ናቸው ሁልጊዜ ማለት ነው። እነሱ ፊት ስቀርብ ጥሩ ሆኜ ተጠንቅቄ በሚያዩት ነገር እንዲደሰቱ ቢሆን መርጣለሁኝ። ጎን ለጎን ደግሞ እንደምታውቀው እንደምታየው የሀገር ባህል ልብሶቻችን በጣም አሁን በሚያማምር መልኩ እየተሰሩ ነው፣ በደንብ በዘመናዊ መልክ ማለት ነው። የትም ቦታ እንድንለብሳቸው ሆነው የሚሰሩ ናቸው እና በጣም ያማምራሉ። አንድ ለዛም ነው። ሁለተኛ ነገር ያው ዲዛይነሮችም አሉ፣ በጣም ጎበዝ ጎበዝ ዲዛይነሮች አሉ አብረውን የሚሰሩ። ብዙ ጊዜ እኔ ማፊ ናት የምትሰራል ዲዛይነር ማፊ የለበስኩትን ልብስም ሳይቀር እና ብዙ ፕሮግራሞች ላይ የምለብሳቸው ልብሶች እሷ ናት ዲዛይን የምታደርግልኝ። ጎበዝ ዲዛይነር ናት። እግረ መንገድም ምስጋናዬን ላቅርብላት እና ያው አብረን ተጋግዘህ የምትሰራው ነገር ነው እና በጣም ደስ ይላል። ስትለብሰው ያምራል አይደለ? ዩኒክ ናቸው እኮ። በዛውም ደግሞ እግረ መንገድ የሀገራችን ባህልም ደግሞ የምናስተዋውቅበት ነገር ነው እና ደስ ይላል። አለባበስን እንደምትጠራበት እንደምትሄድበት ቦታ ይወሰናል እና ለእኔ ደግሞ ሁሌም ሰው ፊት ነህና አድናቂዎቼ ለእኔ ምንጊዜም ማከብራቸው ስለሆኑ በምሄድበት ቦታ በምጠራበት ቦታ ኢንተርቪውም ሊሆን ይችላል የምጠራባቸው ፕሮግራሞች ላይ አለባበስ መጨነቅ እግረ መንገድም አክባሪህን ኦዲየንስን ማክበርም ጭምር ብዬ አስባለሁ። አሪያ ሆኖኛል ወይም ደግሞ በጣም እሱን ከሀገር ውስጥም ከውጭም የምታደንቂው እንትን አለ? አክተር ወይ አክትረስ ወይ ተዋናይ ወይ ተዋናይ? በአሪያነት ደረጃ አይደለም፣ ምክንያቱም እንዳልኩ ነው። በማድነቅ ደረጃ ዴንዝል ዋሽንግተን፣ ጁሊያ ሮበርትስ፣ ሜሪል ስትሪፕ በጣም የማደንቃቸው ተዋናዮች ናቸው በጣም። ግን እንዳልኩ እኔ እዚህ ሙያ ውስጥ ስገባ ማንንም አይቼ ወይም እንዲህ ቲያትርና ፊልም የመመልከት አጋጣሚ እንኳን ሳይኖረኝ ስለገባው ከሌን ተከትዬ ነው የገባሁት። ከሌን አይቼ ነው ማለት አችልም። ግን ገብተ እሱ የምታከብራቸው በተለያየ መልኩ የምታደንቃቸው አርቲስቶች አሉና ከውጭ ማለት እነዚህ ለእኔ በጣም በጣም ማከብራቸው ማደንቃቸው አርቲስቶች ናቸው በስራቸው። ብዙ አሉ መዘርዘር ከብዙ ብዙ አሉ መዘርዘር። ግን አንቺ ገብተሽ አሁን ለምሳሌ ፊልም ታያለሽ፣ የእኛንም ሆነ የውጭ ፊልም እያየሽ የሆነ የሚያስገርም የሚያስደንቅ ሲን አለ ወይም ደግሞ የሆነ አክቲንግ እንዲህ ይህን ነገር እንዴት መሰለ ብለሽ ወይ መሰለች ብለሽ የምትደነቂ ነገር? ብዙ ጊዜ ምን አለ መሰለ፣ ብዙ ጊዜ ፊልሞች ሳይ ራሴን እዛ ውስጥ ከትቼ ነው ማየው።
ተዋናይቷን በተለይ ዘስ ክትት አርጌ በሷ ቦታ ላይ ማብራት አክት አርጌ አብራት ከሷ ኩል ተጨንቄ ምናምን ነው መጨረሳውና እንዳልኩ ጁሊያ ሮበርትስ በጣም ትገርመኛለች። ፋሻል ኤክስፕሬሽኗ አክቲንጓ ብዙ ነገሯ ነው የሚገርመኝ። ብዙ ነገሯ ነው እና ሳይ ታሪኩን ብቻ ማደለም መከታተለው የሷ ብዙ ነገር ነው መመለከተውና ለዛው ነው በጣም በተለየ መልኩ ውስጥ ያስቀምጣትም የቻልኩትና እኔ ቦን ትላለ እዛ ቦታ ላይ እኔ ቦን ሰራውት እኔ ቦን አክት ያደረኩት ምን ጉጉት ፍላጎት ይኖርሃል። ምክንያቱም ህልማችን ዝም ብሎ የተገደበ አይደለም። ሩቅ ታስባለ ትመኛለ እንዳልኩ ነው በሰራ ቁጥር ባህር ውስጥ መዋኘት ተጀመርክ ቁጥር ወደዛ ወደ ጥልቁ መሄድ ትፈልጋለህና ሁሉ ጊዜ ነው ማሰው ፊልም ሳይ ታሪክ ብቻ አይደለም መከታተለው ይገርም ታሪክ ብቻ ማይቼ ማላቀ ካሜራው ኩንታ ያለ በደም ሲማቶግራፍም ምናምን ብዙ ነገር ነው ማለትና ከዛ በላይ ግን እኔም አሁን የኖርኩበት እየሰራው ያለው ነገር አክቲንግ ስለሆነ እሱን በጥልቀት ነው መመረመረው ማለት። ክርስቶስ ፍቅር ነው ኃያል ወልድን ፍቅር ከመንበሩ ስቦት ከላይ ይወረደው በድንግል ማህፀን በተዋህዶ ከብሮ እኛን ያከበረው ስለበደላችን በመስቀል ተሰቅሎ ደሙን ያፈሰሰው የነገስታት ንጉስ የሃያላን ሃያል ክርስቶስ ፍቅር ነው። አምላክ ሆኖ ሳለ በሰማይ በመድር በለበሰው ስጋ መከራን ቀመሰ ስለ ሰው ልጅ ፍቅር። ያዳም ልጆች ስቃይ በሞቱ ተረታ በቁስሉ ተፈወስን ክንዳችን በረታ። ምን ቃል ይገልጻል ያምላክን ለታ የትንሳኤው ንጉስ የፍጥረታት ጌታ። ለናገር ለመስክር ያምላክን ጌትነት ከቶ እንዴት ዝም ይላል የተደረገለት። አይቻለው ባይኔ ክንዱ ሲደግፈኝ ከጭንቅ ከመከራ ጎትቶ ሲያወጣኝ በደሌን ሳይቆጥር እንዲሁ የወደደኝ እጁን ይዘረጋ በፍቅሩ ይማርከኝ። የደም ዋጋ ከፍሎ በልቤ ታተመው ከኃጢአቴ በላይ ፍቅሩ የገዘፈው የዛለው ጉልበቴን ሸክሜን ያሳረፈው ኢየሱስ ክርስቶስ ጌታዬ ፍቅር ነው። ስምህ ጋሻ ሆኖኝ ከሞት ያስመለጥከኝ ከጠላት ፍላጻ ከጦር የሰወርከኝ ከፍ ከፍ ያረከኝ ባለውለታዬ ክበር ንገስልኝ ክርስቶስ ጌታዬ። ያን ሁሉ ውለታ ፍቅርህን ረስቶ ልቤ ሲኮበልል በዓለም ተረቶ ጥሪህን ዘንግቼ ከቤትህ ብርቅ ትፈልገኛለ ዛሬም አልተውከኝ። ምን አይነት ጌታ ነህ ፍለጋም አይደክም የሰው ልጅ መውደድ ከቶም አይሰለች ከአባት በላይ አባት ይሆንክ መከታዬ በእውነት ልዩ ነህ ፍቅር ነህ ጌታዬ። ሞቃት በራድ ሳይሆን ሲዋልል ሐሳቤ መሃል ሜዳ ቆሞ ሲከነከል ልቤ መወሰን አቅቶ ለፍቅርህ መሸነፍ በሐሳቡ ቅያኖስ እንዲሁ ስንሳፈፍ ድንገት ደረስክና እጄን ይዘህ ቆምከኝ በክንዶችህ ጥላ በቤትህ አሳረፍከኝ። እንግዲህ ከቤት ወዴት ሄዳለሁ ከሞት ይበረታል ፍቅርህ ጉልበታል። የዓለም ሐዘን በስቶ ሰልፉ ሲከብድብኝ ያመንኳቸው ሁሉ ቀናይተው ሲተውኝ ወረትም ማታውቀው ጌታዬ መሽተውከኝ ከወዳጅም ወዳጅ ሆና በረታኝ። ምን አድርጌልህ ነው እንዲወደድከኝ ሞገስ ክብሬ ሆነ ካፈር ያነሳ። ሰላም ለከ ክርስቶስ አምላከ ቅዱሳን ለጨለመው ዓለም ይሆንክ ብርሃን የማትለዋወጥ የቤተክርስቲያን አምድ ስራህ ማፍቀር ብቻ ዝም ብሎ ሰው መውደድ። አልፈራም ከእንግዲህ ፍቅርህ በስቶልኛል አንተን ተደግፌ ምን ይጎድልብኛል። ክብሬ ማዕረጌ ረፍቴ ውበቴ ለጎዶሎ ልቤ የሆንከኝ ሙላቴ አልንገዳገድም ክንድህ አቁሞኛል ማዳንህ በስቶልኝ አሳርፈኛል። እህት ወንድሞቼ ማረፍ ያቃታችሁ ማመንታቱን ተውት ይወስልባችሁ ሰላም ደስታ ፍቅር ሁሉም በእግዚአብሔር ነው ከደጃፉ መጥቶ ከቱ ያፈረማን ነው። የቅኔው ማህሌት የሰዓታቱ ዜማ የህይወት ስንቅ ነው አራመኑ ጎርሎ በተዋህዶ ቤት ማዕዱ ሙሉ ነው። የስጋ በረከት የነፍስ ረፍት ነው ቀረቡ ቀረቡ ወደ ቤቱ ሀብታም ድሃ ትልቅ ትንሽ ሳይል ሁሉም ሰብሳቢ ነው። እመኑ በእውነት ክርስቶስ ፍቅር ነው ስባ